سلام سلام ود بيت سبوتشي اندمنا الله تشوف انا الله اغزابير يمسكن زاري بزي فيديو تمل شالو بدام اجري هونج فيديو جيلات شمت شالو بد ايك اتشوين مسارات قاليين يز اقروان سرسرون ويم قودا قودان من دنو متقبيات بلا تولد ايك اتشوين مالسي جيلات شمت شالو اندام تودوت تسفادر قالو اهنن فيديو يمتملكتو كوددا تشوت لايك كومنت شير ادرغو ادس كوناتشو سبسكرايب ያደረጋችሁ ቃልዬን ቤተሰብ ተቀላቀሉ እያልኩኝ አሁን ወደ ቪዲዮ እንሄዳለን። ቃልዬ ሳምንቷን ትሪትመንት ከወሰደች በኋላ እንደዚህ ታጥባ ተበጥሮላት ተሰርታለች ማለት ነው። እንደዚህ ሻያ በተርና ክሬሙን ቀብቼላት ጸጉሯን እንደዚህ ሰርቻታለሁ። ወፍራራሙ ነው ብዙ ጊዜ የምሰራት እንደነገርኳችሁ። ከዛ ስርስሩን የምቀባትን ቅባት አሳያችኋለሁ። የምትመለከቷቸውን ቅባቶች ቀባታለሁ በደንብ አይታየም ዲስክሪፕሽን ቦክስ እና የኮሜንት መጀመሪያው ላይ አስቀምጥላችኋለሁ የተጠቀምኳቸውን ቅባቶች በሙሉ እሱ እንደምትጠቀሙ ተስፋ አድርጋለሁ። አሁን እየቀባዋት ያለሁት ስዊት አልመንድ የአልመንድ ፈሳሽ ቅባት ነው። ቆዳ ቆዳውን መቀባት ያያያቻቸው የመጀመሪያዎቹን ቅባት አንዳንዴ ቀላቀየ ሶስቱንም አንዳንዴ ቀባታለሁ። ዛሬ ግን ለዛሬ ብቻውን ነው መቀባት አልመንዱን። አንዳንዴ ብቻ ብቻውን ቀባዋለሁ አንዳንዴ ቀላቀየንም መቀባው። ግን ብዙ ጊዜ አንዱን አንድ ቀን ነው መቀባት። ስርስሩን እኔም እሷም የምንቀባው የቅባት አይነት ነው። ስዊንት አልመንድ የአልመንድ ቅባት እንዳይነቃቀል ከስሩ እንዳይነቃቀል ይረዳል። የቃል የጸጉር ትንሽ ደረቅ ከሚባለው አይነት ጸጉር ነው። ለደረቅ ጸጉር ደግሞ በጣም አሪፍ ነው። ሁለተኛ መጀመሪያ ያያችሁት ኦሊቭ ሚራክል ይላል እሱንም አስቀባላችኋለሁ። እሱ ደግሞ የሚጠቅመው በጣም ነው የምወደው እሱን የጸጉር ቅባት አይነት በጣም ያለሰልሳል እንዳይደርቅ እንዳይነቃቀል ይረዳል። በጣም ቆንጆ ነው። በዛ ላይ ደግሞ በጣም ላይት ነው። ቀብቸው ወዲያውን ነው ጥፍት የሚለው ማለት ቆዳውን ድፍን አርጎት አይቆይም ቶሎ የመጥፋት ባህሪ ያለው እና ያው ፕሮቴክት ያደርጋል እንዳይነቃቀል እንዳይደርቅ ስለሚያደርገው በጣም የምወደው የቅባት አይነት ነው ማለት ነው። ያው ላይ ተለጥፎ የሚቀር አይነት ቅባት አይደለም ወፍራም አይደለም በጣም ቀጠን ያለ ስለሆነ በጣም ነው የምወደው። ስኛውንም ያው እንደነገርኳችሁ ሁሉንም ከስር አስገባላችኋለሁ። ከዛ በመቀጠል ያቀረብኩት ሐምላ ነው። ሐምላ ቅባት በጣም ነው የምወደው እሱንም ቆንጆ ነው። ጸጉር ቶሎ እንዲያድግ ሞይስቸራይዝ እንዲሆን ለቆዳችንንም ጸጉራችንንም መቀባት የምንችለው አይነት ቅባት ስለሆነ እሱም በጣም ቆንጆ ነው። ቶሎ እንዲያድግ ሞይስቸራይዝ ሆኖ እንዲቆይ ይረዳናል ማለት ነው። በመቀጠል ኦርጋን ቅባት ነው ያቀረብኩት። ኦርጋን ቅባትም እንዲሁ ለደረቅ ጸጉር ይሆናል እንዲያድግ እንዳይነቃቀል ይረዳል። ለዛ ሁሉንም ወዳቸዋለሁ። እንደምትመለከቱት ቃልዬ እንደዚህ ደስ ብሏታል። ጸጉሯን በጣም ነው የምትወደው እና እነዚህን ቅባቶች ነው በብዛት ከሳምንት እስከ ሳምንት ስርስሩን የምቀባው ማለት ነው። ሌሎችም አሉኝ ቤት የሚሰራ ይሄ ሲያልቅብኝ ቤት ሰርቼ ማስቀመጣቸው አሉ። እሱን በሌላ ጊዜው ሲደርስ ሰርቼው የሚቆይ ስለሆነ ጊዜው ሲደርስ አሳያቸዋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ ሰላማችሁ ይብዛ። ሰላም ሁኑ። ባባይ